እንደምን ከረማችሁ እንደምን ቆያችሁልኝ ዛሬ እንግዲህ ይዤላችሁ የመጣሁትኝ እንዴት ገንዘብ በኦንላይን ሰርተን ማለትም እንዴት ገንዘብ እንደምናገኝ ቪዲዮዎችን የተለያዩ ቪዲዮዎችን በማየት የተለያዩ ማስታወቂያዎችን የተለያዩ አድሶችን በማየት እነኛን አድሶች በማየት እንዴት ከነኛ ላይ ኮይን በኮይን መልክ ገንዘብ እንዴት እንደምናገኝ ወይም ደግሞ በቀላሉ ቁጭ ብለን ምንም ሳንሰራ ቪዲዮ ብቻ ወይም ደግሞ ፈኒ ቪዲዮ በማየት እንዴት ገንዘብ እንደምንሰራ ነው የማሳያችሁ ማለት ነው። ለዚህም ደግሞ አንዳንድ ነገሮች ይኖራሉ። ፔይፓል ሊኖር ይገባል። ፔይፓል መኖር አለበት። በዛ ነው የሚገባላችሁ ወይም ደግሞ እንደ ካርድ ማስሞላት ትችላላችሁ። ለዛሬ ግን እንዴት አክሰስ እንደምናረግ ገብተን አፕልኬሽን ውስጥ ገብተን እንዴት እንደሚሰራና ሪል እንደሆነ ነው የምናረጋግጠው ማለት ነው። እና በስርዓት ገንዘብ ይሰራል። ኮይኖችን ወደ ፔይፓል አካውንት በመላክ ገንዘብ ማግኘት እንችላለን ማለት ነው ቁጭ ብለን። እሺ አሁን ወደ አፕልኬሽኑ እንሄዳለን። የአፕልኬሽኑ ስም ክሊፕክላፕስ ይባላል። በመጀመሪያ እናንተ ፕሌይ ስቶር ላይ በመሄድ ክሊፕክላፕስ ብላችሁ ሰርች ታደርጋላችሁ። እዛ ይመጣል ማለት ነው። ይሄ እንደምታዩት ነው። ይሄ ነው አፑ። እዚህ ጋር ማየት ትችላላችሁ ሪል እንደሆነ የተለያዩ ፎቶዎች ይኖራሉ እዚህ ጋር። ከስርም ደግሞ የሰዎች እንትን ይኖራል ማለት ነው። እዛ ላይ ገብታችሁ ቼክ ማድረግ ትችላላችሁ። ሰዎች ስለዚህ አፕሊኬሽን የሰጡት እንትን ኮሜንት ይኖራል። ከስር ገብታችሁ ቼክ ማድረግ ትችላላችሁ። እኛ ለጊዜው ሰዓት እንትን ለማለት ወደ አፑ እንገባለን። እዛም በኋላ እንደምታዩት እንዲህ ነው የሚመጣው ማለት ነው። እዚህ ጋር ያለችው ሎጎ ደስ ትላለች። ይመጣል ማለት ነው። እዛ ቀጥታውን መጀመሪያ ምንድነው የሚመጣልን ከጉግል አካውንታችን ጋር ሳይን ኢን ማድረግ አለብን። ከዩቲዩብ ከፌስቡክ ከቲክቶክ ጋር ያልተገናኘ ጉግል አካውንት ቢኖራችሁ የተመረጠ ይሆናል። ከነኛ ጋር ባይገናኝ ጥሩ ይሆናል። አንድ የራሱ አካውንት ክሬት አድርጋችሁ ለዚህ የሚሆን ብትጠቀሙ አሪፍ ነው። ኮንቲኒው ዊዝ ጉግል እንለዋለን እዚህ ጋር እንደምታዩት ይመጣል ትንሽ ቆይቶ። ከመጣ በኋላ እንደዚህ ያስመርጠናል ማለት ነው። እኛ ከዚህ ውስጥ አንድ ያልተገናኘ ከምንም ጋር ያልተገናኘ አካውንት በመምረጥ አንዱን ነክተን እንከፍታለን ማለት ነው። እዛ ቀጥታ ሳይን ኢን ይሆንልናል ማለት ነው። ሳይን አፕ አድርገን ከጨረስን በኋላ ሜል ወይም ፊሜል ያስመርጠናል። ወንድ ወይም ደግሞ ሴት ብሎ ያስመርጠናል። የወንድ ሲምቦል ይሄ ነው፣ የሴት ደግሞ ሲምቦል ይሄ ነው። አይ ቲንክ እዛ ሜል የሚለውን ነካለን። ኒክኔም ስም ያስመርጣችኋል ማለት ነው። እናንተ ደስ ያላችሁን ስም መምረጥ ትችላላችሁ። እኔ ጌመሪክስ ብዬ ዝም ብዬ ጌመሪክስ ስለዋለኝ ማለት ነው። እዛ ፎቶ ማድረግ ፕሮፋይል ፎቶ ማድረግ ከፈለጋችሁ እዚህ ጋር ማድረግ ትችላላችሁ። ግዴታ ነው ማለት ነው። ፎቶ መደረግ አለበት ይለናል። እንግዲህ ካላረግን ኔክስት የምትለው እዚች ጋር አመጣለን ማለት ነው። እኔ ዝም ብዬ እዚች ጋር ያሉትን ኢሞጂዎች አንዱን እነካዋለሁ ማለት ነው። ከዛ ኔክስት የሚለውን በመንካት እናልፋለን ማለት ነው። እናንተ ፎቶ መርጣችሁ መግባት ትችላላችሁ። እኔ ኔክስት ብዬ አልፈዋለሁ። እዛ ካታጎሪ ያስመርጠናል ማለት ነው። ኢንተረስት የሆናችሁበትን 5 ካታጎሪ በምግብ፣ በቴክኖሎጂ፣ በአኒሜሽን ሊሆን ይችላል። አኒሜ፣ በቴክኖሎጂ፣ በጌሚንግ፣ ላይፍ ስታይል የተለያዩ አድቫይሶችን ያስመርጣችኋል። እኔ መኪና በጣም ስለምወድ አውቶሞቢልስ አንድ እነካለሁ። ስፖርት ደስ ይለኛል። ሌላው ደግሞ ቴክኖሎጂ፣ ቢዝነስ የለም፣ ፋሽን፣ ላይፍ ስታይል ይቅርብኝ፣ ጌሚንግ። በቃ 5 ከመረጣችሁ በኋላ 5 ነው የሚያስመርጣችሁ ማለት ነው። ከዛ ኔክስት በምትለዋን በተን በመንካት እናልፋለን። እዛ ይመጣልናል ማለት ነው። ሎድ እያደረገ ነው። ትንሽ እንጠብቀዋለን። ያው ሎዲንግ እያደረገ ነው። በነገራችን ላይ ልክ እንደ
ሶሻል ሚዲያ አይነት ነገር እንደዛ አይነት ነገር ነው ግን ፎሎ ማድረግ ትችላላችሁ ሰዎችን እንደ ዩቲዩብ በሉት በቃ እንደዚህ ዩቲዩብ ሆኖ ትንሽ የሆነ ወጣ ያለ አፕልኬሽን ነው ገንዘብ ለየት የሚያደርገው ገንዘብ እንደ መስራት እንችላለን ቪዲዮዎችን በማየት ማለት ነው እዚህ ላይ አሁን የምናገኛቸው ቪዲዮዎች ዩቲዩብ ላይ ተለቀቁ ቪዲዮዎች ናቸው አይ ቲንክ እና እነሱን ነው ገብተን የምናየው እነሱን ገብተን ባየን ቁጥር ሪዋርድ አለው ማለት ነው የተለያዩ ኮይኖችን ይሰጠናል ገንዘቦችን ይሰጠናል እኛ ቀጥታ ወደ ፔፓል በማስገባት ከዛ ላይ ደግሞ ወደ ባንክ አካውንታችን ነው የምናስገባው እዛ እንደምታዩት እዚህ ጋር የተለያዩ ቪዲዮዎች ይመጣል እዛ እዚህ ጋር እንደምታዩት ሪዋርድ የምትላለች ሪዋርድ የምትለው አነካታለን ታፕ ካደረግን በኋላ ሎድ አፕ ያደርጋል ማለት ነው ሎዲንግ እያደረገ ነው እዛ እዚህ ጋር የመጀመሪያ ልክ እንደከፈትን ዴይ 1 በ7 ቀን ውስጥ ያው 500 ኮይን ይሰጠናል ማለት ነው ዴይ 2 ላይ ደግሞ $1 ይሰጠናል ዴይ 3 ላይ ደግሞ ሳጥን ቦክስ ይሰጠናል ማለት ነው እኛ 500 ኮይኖችን ሰብስበናል ማለት ነው ኮይኖቹን ሰብስበን ወዴት ነው ወደ ፔፓል አካውንታችን ነው የምናስገባው እዚህ ጋር ለችውንም ሪዋርድ እንነካታለን ያው እንደ መጀመሪያችን የተለያዩ ሽልማቶች አሉት ማለት ነው እንደምትመለከቱት ሳጥን ያመጣልኛል እዛ ሳጥን ውስጥ የተለያዩ ካርታዎች ይኖራሉ እነኛን ታፕ በማድረግ እናሳልፋለን ማለት ነው ሪዋርዶች ናቸው እነኚህ እንደምታዩት 400 ኮይን በሳጥን ውስጥ ሰብስቤያለሁ ማለት ነው እኔ ጌሞች አሉ ጌም ሴንተር አለ እዚህ ጋር እንደምታዩት ቡክ ሴንተር አለ ፍሪ ኮይን ሚላል እዚህ ጋር እንደምታዩት ከ24 ሃወር በኋላ ፔፓል አካውንታችንን ሊክ አድርገን $0.1 ዊዝድራው ማድረግ እንችላለን በኩፖን watch video for ከ0 እስከ 1 ሚኒት እዚህ ጋር እንደምታዩት አይተን ቪዲዮ አይተን 500 ኮይን ልናገኝ እንችላለን ጌሞችን ተጫውተን እዚህ ጋር እንደምታዩት ኮይን 100 ኮይን ልናገኝ እንችላለን ኢንቫይት ኮድ ደግሞ ሊንክ ይሰጠናል ለራሱ ሊንኩን እንትን ብለን ወደ ሼር ስናደርገው ሰዎች በዛ ሊንክ ሲገቡ ለኛ ይሸልመናል ማለት ነው የተለያዩ ታስኮች አሉ ስራዎች አሉ እዚህ ጋር እንደምታዩት 920 ኮይን አለኝ 920 ኮይን መሰብሰብ ይያለኝ ገና ከመጀመሪያው የተለያዩ ነገሮች አሉ ዋሌት የሚላል እዚህ ጋር እንደምታዩት ዋሌት ውስጥ አሁን 920 ኮይን ሴቭ አድርጌያለሁ ማለት ነው እኔ እናያለን እዚህ ጋር አሁንኛ ወደ ፔፓል አካውንታችን ምናስገባው ገንዘብ አለ የሆነ የገንዘብ እንትን ሲምቦል አለ እሷ ስመጣልን ነው ቀጥታ ወደ $17 ነው ምናምን ሲሞላልን ቀጥታ ወደ ፔፓል አካውንታችን እናስገባለን ማለት ነው ሁላችሁ እዚህ ጋር እንደምታዩት ምንም እኛ እስካሁን ገንዘብ መሰብሰብ አልቻልንም ማለት ገንዘብ ስንሰበስብ ነው እዚህ ጋር ወደ $15 or $0.10 ወደ $10 $20 $40 $50 እነኚህን መንዘር ስንችል እነኚህን መስራት ስናገኝ ቪዲዮዎችን በደንብ አይተን ኮይኖቹን ሰብስበን ኤክስቼንጅ አድርገን ስናገኝ ቀጥታ ወደ ፔፓል አካውንታችን ነው የምናስገባው ማለት ነው you can exchange your clip coins to USD in my clip coins ይላል ማለት ነው you earn more money by inviting friends ፍሬንዶችን ጓደኞችን ኢንቫይት በማድረግ ሊንኮችን በፈለጠ ገንዘብ እንደምናገኝ ነው የነገረን ማለት ነው you will spend 300 to exchange 0.03 አሁን ይሄንን ወደ ገንዘብ ነው ኤክስቼንጅ የምናደርገው ወደ ገንዘብ ኤክስቼንጅ አድርገን ነው ወደ ፔፓል አካውንታችን ትራንስፈር ማድረግ የምንችለው ኮንፊርም አልኩትኝ እኔ ፐርቼስ ሰክሰስፉል ኤክስቼንጅ አድርጎልናል ማለት ነው እዚህ ጋር እንደምታዩት
4000 ሲኖረን ደግሞ ኤክስቼንጅ ማድረግ እንችላለን 1000 ኮይን ሲኖረን 1000 ኮይን ሲገባልን ደግሞ ወደ እንተንን ኤክስቼንጅ ማድረግ እንችላለን ወደ ካሽ ማለት ነው አሁን እኛ እዚህ ጋር 0.03 ዩሮ አለን ማለት ነው ዩሮ USDT አለን ማለት ነው 0.0110 ሲሞላልን እንደምትት እዚህ ጋር ይሄኛው ሲሞላልን ወደ ፔፓል አካውንታችን በመንካት ትራንስፈር ማድረግ እንችላለን ማለት ነው በቀጣይ ቪዲዮ ደግሞ እንዴት ትራንስፈር ልናደርግ እንደምንችል እንዴት ወደ ፔፓል አካውንታችን እንደምናስገባ ይዤላችሁ ፓርቱ ይዤላችሁ መጣለው ይሄን ቪዲዮ ከወደዳችሁት ላይክ